ሰላም እንደምናችሁ አሁን ደግሞ ማቀርብላችሁ ስለ ቶንግል በተን የሚባለው ነው። ቶንግል በተን እንደሚታወቀው ሁለት ስቴቶችን ቼንጅ ለማድረግ ወይም ሁለት ነገሮችን ኮምፔር ለማድረግ ወይም ኦን እና ኦፍ ለማድረግ የምንጠቀምበት የዩዘር ኢንተርፌስ ወይም ዩአይ አይነት ነው ወይም ቪው የምንለው አይነት ነው ማለት ነው። ስለዚህ እሱ በኤግዜሜል ላይ እንዴት እንደሚሰራ እና ጃቫ ኮድ ላይ እንዴት አድርገን አፕላይ እንደምናደርገው እናያለን ማለት ነው። ስለዚህ ምኑ ጋር እናገኘዋለን? በተን የካታጎሪ የበተን አይነት ነው። ስለዚህ በተን ውስጥ እንገባ እናገኘዋለን። ን ተንግል በተን የሚለውን ድራግ ኤንድ ድሮፕ ማድረግ እንችላለን ማለት ነው። ስለዚህ ድራግ ኤንድ ድሮፕ እናደርገዋለን። ኦልሬዲ ከታች ነው የሰራልኝ። ከላይ እንዲሆን ከፈለኩኝ ስፕሊት አረገውና ችኛን ከኢሜጁ በላይ እንዲታይልኝ ማድረግ እችላለሁ ማለት ነው። እዚህ ጋር ባይ ዲፎልት ይሰራልኝ ከዚህ በፊትም ተናግሬያለሁ። ዊድዝ ሀይት አለ። ስለዚህ ዊድዙ ማች ፓረንት ና እኔ ዋርፕ ኮንቴንት እንዲሆን ከፈለኩኝ በዚህ መልኩ ዋርፕ ኮንቴንት እንዲያደርግ ማድረግ እችላለሁ። ባይ ዲፎልት ራሱ ኦን ና ኦፍ ይላል። ስለዚህ እሱንም መቀየር ያስችለኛል ማለት ነው። ዜን ምንድነው ማድረገው? እዚህ ላይ አይዲ ተሰጥቶኛል። ስለዚህ በቀጥታ ጃቫ ኮድ ላይ መጥቼ አፕላይ ማድረግ እችላለሁ ማለት ነው። ሶ ሌላውንም እንደምናደርገው እዚህ ጋር በቀላሉ መጣና ምን እናደርጋለን? ታንግል ብለን በመጀመሪያ በካፒታል ታንግል በተን ብለን እንጽፋለን። ዴን ቫሪያብሉን ክሬት እናደርጋለን። ከዛ መጨረሻ ላይ እዚህ ጋር መተን ኢኒሻላይዝ እናደርጋለን ማለት ነው። ስለዚህ ታንግል በተን የሚለውን ኢዝ ኢኳልስ ቱ እናደርግና ፋይንድ ሌላ ጊዜ እንደምናደርገው ባይ አይዲ ከዛ አይዲው ታንግል ነው ራሱ። ስለዚህ ታንግል ስሪ ነው የሚለው ኦልሬዲ 3 ጊዜ ከዚህ በፊት ክሬት ስለተደረገ ታንግል ስሪ ብሎ እዚህ ጋር ያመጣልናል ማለት ነው። ሶ እንዴት አድርገን አፕላይ ማድረግ እንችላለን የሚለውን ማየት እንችላለን። በቀላሉ እዚህ ጋር እንትን መፍጠር አለብን። ቡሊያን የሆኑ ነገሮችን መፍጠር አለብን። ስለዚህ ቡሊያን እንፈጥራለን። ለምሳሌ ቼክ የሚል ቡሊያን እንፈጥራለን። ይህ ቡሊያን የሚጠቅመን ሁለት ነገሮችን ኮምፔር የሚያደርግልን ነው። ስለዚህ ቫሪያብል ነው። ስለዚህ ይህ ቫሪያብል እንዴት አድርገን እንደምንሰራ እናያለን ማለት ነው። ሶ ቼክ ኢዝ ኢኳልስ ቱ ምን እናደርጋለን? ኢዝ ኢኳልስ ቱ ታንግል ዶት ቼክ የሚለውን እንዲሰራልኝ ያደርገዋለሁ ማለት ነው። ስለዚህ ቼክ የሚለው ሁለት ነገሮችን ኮምፔር ያደርግልናል። ወይ ትሩ ነው ወይ ታንግል የሚባለው ቼክ ነው ወይስ አይደለም የሚለውን ሁለቱን ነገሮች ኮምፔር ያደርግልኛል። ዴን ሊስነሩን እዚህ ጋር ጨምረዋለሁ ማለት ነው። ሶ ሊስነሩን ታንግል ዶት ሴት ብዙ አይነት ነገር መጠቀም ትችላላችሁ። ኦን ቼንጅ ሊስነር መጠቀም ትችላላችሁ። ኦር ኦን ሊስን ኦን ክሊክ ሊስነርን መጠቀም ትችላላችሁ። ግን ቤስት የሚባለው ኦን ቼንጅ ሊስነር ነው። ስለዚህ ኦን ቼንጅ ሊስነርን እንጠቀማለን። ዜን ኒው ካረግን በኋላ ኦን ቼንጅ ሊስነርን ካረግን በኋላ ኢፍ ኤልስ ስቴትመንት እንጠቀማለን። ኢፍ ኤልስ ስቴትመንት እንዴት ነው የምንጠቀመው? እዚህ ጋር ኢፍ እንላለን። ከዚህ በፊት ያወዳደር ነው ቼክ የሚባለውን ኮምፔር እናደርገዋለን ማለት ነው። ስለዚህ ኢፍ የሚባለውን ካስገባን በኋላ ቼክ ይህ ቫልዩ ቼክ የሚያደርገው ትሩ ነው አይደለም የሚለውን ነው ማለት ነው። ስለዚህ ቼክ ከሆነ እውነት ከሆነ የሆነ ቫልዩ ይሰጠናል። ካልሆነ የሚለውን ደግሞ እዚህ ጋር ኤልስ ስቴትመንት ተጠቅመን ኤልስን እናስገባለን ማለት ነው። የዚህን ሪዛልት ለማየት ወይም ሪዛልቱን ለማየት እዚህ ጋር ኦፍ ኦን እንላለን። ይህ ቫልዩ ትሩ ከሆነ ይህን ቫልዩ ይሰጠኛል ማለት ነው። ወይም እንደዚህ አይነት ሜሴጅ ይሰጠኛል ማለት ነው። ዴን እዚህ ጋር ደግሞ ኦፍ ስቴት ላይ ወይም ኤልስ ሲሆን ይህንን ቫልዩ ይሰጠኛል ማለት ነው። ስለዚህ በዚህ መልኩ ታንግልን በጃቫ ኮድ ላይ ማስገባት ትችላላችሁ ማለት ነው። ስለዚህ ይህ አንደኛው ሜተር ሲሆን ሁለተኛው ሜተር ደግሞ እናየዋለን። ሪዛልቱን መጀመሪያ ቼክ እናድርገው ይሄኛው። ስለዚህ ለማስረዳት ያክል መጀመሪያ ቫሪያብሉን ክሬት አረግ ነው። ቫሪያብሉን ክሬት ካረግ ነው በኋላ ያረግነው ቫሪያብል ታንግል ነው። ስለዚህ ታንግል ሁለት አይነት ቫልዩ ነው የሚኖረው፣ ወይ እውነት ወይ ውሸት ነው። ስለዚህ ይህንን ደግሞ ኮምፔር የሚያደርግልን ቡሌቲንግ የሆነ ወይም ቡሊያን የሆነ ቫሪያብል ዲክለር አረግን። ቡሊያን የሆነ ቫሪያብል ምንን ቼክ ያደርግልናል? ወይም ትሩ ከሆነ ታንግሉ ትሩ ከሆነ ትሩ ስቴትን ይይዛል። ቫልዩ ደግሞ ፎልስ ከሆነ ፎልስ ስቴትን ይይዛል ማለት ነው። ስለዚህ እዚህ ጋር ኦፍ ነው። ሶ ሪዛልቱን እንመልከት። እዚህ ጋር ኦፍ ስቴት ነው ባይ ዲፎልት ራሱ ኦን እና ኦፍ ይላል። ይህንንም ማስተካከል ይቻላል። ዴን ኦፍን በምናኩበት ጊዜ
እንትኑን ሳስቀምጥ ተሳስቻለሁ። ስለዚህ አሁን እዚህ ጋር ስቴቱ ኦፍ ነው። ስለዚህ ምን ሆኗል እያላችሁ ነው? ኦፍ ሆኗል እያላችሁ ነው። ዴን ይሄኛውን ስነኩት አክቹአሊ ትክክል እየሰራልኝ አይደለም። let's check. I think ምናልባት እዚህ ጋር ስላላረኩት ሊሆን ይችላል። ምክንያቱም ይሄኛው ቼክ የሚያደርገው ኦን ክሬት ስቴት ላይ ነው። ስለዚህ እዚሁ ላይ ቼክ እንዳይረግ በዚህ መንገድ ልስራውና ልዩነቱን ለማየት ልሞክር። እንደምታዩት አሁን ተስተካክሏል። የቀደሙ ሁሉም ላይ ነበር የሚሰራው፣ ስለዚህ ከሌላው ጋር ይጋጭ ነበር። አሁን ግን በስትክክል ይሰራል። ኦፍ ሳረገው እዚህ ጋርም ኦፍ ይላል፣ ኦን ሲሆን እዚህ ጋርም ኦን ይሆናል ማለት ነው። ስለዚህ ልዩነቱ ምንድነው? እቺኛዋ ቡሌቲንጓ ላይ ክሬት መደረግ የለባትም ወይም ከሌላው ጋር ስለሚጋጭ እዚሁ ላይ ወይም ልክ ተንግሉ ቼክ ሲደረግ ወይም ክሊክ ሲደረግ ቫልዩን ቼክ ያደርገዋል ማለት ነው። ስለዚህ በዚህ መልኩ መስራት እንችላለን ማለት ነው እንጂ ሌላ ምንም ልዩነት የለውም። እቺኛዋንም ማጥፋት እንችላለን ጊዜ ለመቆጠብ ማለት ነው። ያው እዚህ ጋር ቡሌቲንግ ቼክ ቡሌቲንግ የሚባለው ሁለቱን ነገሮች ለማወዳደር ነው። ተንግል እንደሚታወቀው ትሩ እና ፎልስ ነው የሚይዘው። ስለዚህ ትሩ ከሆነ አንደኛውን ይዛል፣ ፎልስ ከሆነ ሁለተኛውን ይዛል ማለት ነው። ዴን ቫልዩ እዛ ጋር የገባው ቫልዩ ትሩ ከሆነ ኦን ይሆናል፣ ፎልስ ከሆነ ኦፍ ይሆናል ማለት ነው። ስለዚህ በዚህ መልኩ ይሰራልናል ማለት ነው። ዴን ኤግዛምፕላችን ላይ እንዴት መጠቀም እንችላለን? ልክ እንደ በተን ነው የሚሰራው ካለን ኦን ክሊክ ስቴት ላይ እንዴት መጠቀም እንችላለን የሚለውን እናያለን ማለት ነው። ስለዚህ ኦን ስንጽፍ ኦን ክሊክ ይመጣል። ስለዚህ ኦን ክሊክ ላይ ኤምኤስኤን ላይ ኦልሬዲ ሰርቻለሁ። ማለትም እዚህ ጋር ያስገባነውን ኮድ ቀጥታ በተለይ የሰራነው ላይ ማስገባት ነው። ስለዚህ እዚህ ጋር በቀላሉ እናስገባለን ማለት ነው። ዴን በቀላሉ ይሰራልናል ማለት ነው። ስለዚህ ይሄኛውን አለመጠቀም እንችላለን። ኢኒሻላይዝ መደረግ አለበት። ኢኒሻላይዝ ግድ መደረግ አለበት። ዴን አሁን ቼክ እናድርገው። ያ እንደምታዩት በሁለቱም ሰርቶልናል ማለት ነው። በኤግዛምፕሉም በጃቫም ሁለቱም ላይ ሰርቷል ማለት ነው። ምክንያቱም እዚህ ጋር ኢኒሻላይዝ መደረግ የሚያስፈልገው ይህንን ተንግል ምን እንደሆነ ኦልሬዲ ሴት ማድረግ ስላለብን ነው ማለት ነው። ሶ በዚህ መልኩ መስራት እንችላለን። ምናልባት የተንግሉን ለመቀየር ያክል አይ ቲንክ ከዚህ በፊት ቀይሬዋለሁ ይመስለኛል። ኦፍ ቴክስት ኦፉን እና ቴክስት ኦን አይ ቲንክ ማስተካከል እችላለሁ። አይ ቲንክ ኦን ቴክስት ኦን። እሺ ትሩ እና ፎልስ ላድርገው። ይሄኛው ትሩ ነው። ይሄኛው ደግሞ ፎልስ ነው። ፎልስ ቅድም እንደሚታወቀው ኦን እና ኦፍ ነበር የሚለው፣ አሁን ወደ ኦፍ እና ኦን ቀይሮ ያለው። ምናልባት እንደምታዩት ሰርቶልኛል። ባይ ዲፎልት ኦፍ ነው። ቴኔም በምነቀባት ጊዜ ትሩ ይሆናል ማለት ነው። ስለዚህ በዚህ መልኩ ተንግልን ሁለት ነገሮችን ኮምፔር ወይም ሴቲንጎችን ስንቀይር ኦን ይሁን ኦፍ ይሁን የሚለውን በቀላሉ በዚህ መልኩ መስራት ያስችለናል። ለዛሬ ስለ ተንግል ያቀረብኩላችሁ ይህን ይመስላል። አመሰግናለሁ።